ያው ብትመጡ የምትለምዱት ነው። ልጅ አዝላችሁ ልጅ ወገባችሁ ላይ እየተጫወተ ልብስም ቢሆን እቃም ቢሆን እንደዚህ ነው ማለት ነው። እንደምታዩት እንግዲህ የኢትዮጵያ ኑሮ ይኸውላ። ያ አላህ ከወንጀል አስዳን፣ ያ ረቢ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እንዴት ቆያችሁን? እኛ ሰላም ነን አልሐምዱሊላህ። እና ዛሬ ደግሞ ስለ ኢትዮጵያ ኑሮ ያው ብትመጡ የምትለምዱት ነው። ልጅ አዝላችሁ ልጅ ወገባችሁ ላይ እየተጫወተ ልብስም ቢሆን እቃም ቢሆን እንደዚህ ነው ማለት ነው። እንደምታዩት እንግዲህ የኢትዮጵያ ኑሮ ይኸውላችሁ። እንግዲህ ልብስ ዛሬ እቃ በማጠብ ዞር ያለሁኝ እቃንም ማጥበው። እንግዲህ የኢትዮጵያ ኑሮ እንደዚህ ነው። ለምን ብትሉኝ ኢትዮጵያ ያው ትለምዳላችሁ ቀስ እያላችሁ። ልጅ ይዞ እንደዚህ አይነት ኑሮ እንግዲህ አስቡት፣ ከባድ ነው። ስለዚህ ምን ነው እዛው ሳውዲ አረብ እዛው ሳውዲ አረቢያ አረቦቻችን ቤት መቅሰላው ምኑ ምችት ብሎን፣ ያው የሰው ቤት ይሁን እንጂ ሁሉ ነገር ተመችቶን ነው የምንሰራው። እዚህ ግን እንደምታዩት በጥስ እቃ ማንጨፍጨፍ ይባላል። እና እንግዲህ እህቶቼ እንደምታ ወይኔ ልጅ ያለቀሰብኝ የምር ነው የምላችሁ እና ማለት ነው። እና የኢትዮጵያ ኑሮ ይሄን ይመስላል። እንድትለምዱት ነው ማለት እና እንግዲህ የኢትዮጵያ ኑሮ ይሄንን ይመስላል የምላችሁ ምክንያት ኢትዮጵያ መተን ያው እንደዚሁ ነው። እኔም ይሄንን ኑሮ እኖራለሁ ብዬ ሳላስበው እንደምታዩት እንግዲህ ኢትዮጵያ ይሄንን ያስለምዳል። ወይኔ ወይኔ የኢትዮጵያ ኑሮ እና ግማሻችሁ ደግሞ ያው ትናንትና ግማሻችሁ እያዘናችሁልኝ ነበር፣ ግማሾቻችሁ ደግሞ ትሳደባላችሁ። ይቅርታ፣ ያው መሳደብ አያስፈልግም፣ ምክንያቱም ይሄ ሁላችንም ላይ የሚመጣብን ኑሮ ስለሆነ ግዴታ አመስግነን መኖር ነው እንጂ መሳደብ ምናምን አይጠበቅብንም። ላዘናችሁልን ደግሞ እናመሰግናለን እላችሁ ነው። እና እንደምታዩት የኢትዮጵያ ኑሮ እንደዚህ ነው። እቃ በጥስት ማጠብ፣ ልብስ ማጠብ፣ ምክንያቱም ያው ታውቃላችሁ ሁሉም በየቤቱ ልጅ ይዞ ሳውዲን። በነገራችን ላይ ልጅ ተይዞ ይሰራል። ልጅ ወለር ልጅ ዘን እኔ ግን አልሐምዱሊላ ሳውዲ ሰርቼ አላቅም። መርሜ ለጀማ አንድ ቀን አሚኪና ሲዘ ሰርቼ አላቅም። ግን ደግሞ ያው ጀማል ጎበዝ ነበረ፣ ለልጅና ለሚስቱ ሰርቶ ያመጣ ነበር። ያ ኑሮ ላስለምዳችሁ፣ ስለ ኑሮ ውድነትም ሆነ ስለ እቃም ስለ ልብስም አሳያችኋለሁ ሁሉንም ነገር ማለት ነው። እና እንግዲህ አልሐምዱሊላ ብለን እየኖርን ነው። ያው በቤታችን ስንሆን ተቆጨለንም ቤታችን ውስጥ ሰው ቤት ስንሆን ግን በሰዓት ለምን አልታጠበም፣ በሰዓት ለምን እንደዚህ ያልተባለም ስለምንባል እንጨነቃለን። በሰዓት ቶቶሎ እንላለን፣ ግን ቤታችን ውስጥ በማታ አጠብ ነው፣ በጧት አጠብ ነው፣ በቀን አጠብ ነው። ይሄ ሁላ እቃ ደግሞ ለምን ደካርሽ ብትሉ ትችላላችሁ። ያው ቤት የያዘ ሰው ቡና ይፈላል፣ ምግብ ምናምን፣ ዞሮ ዞሮ ሁሉም ነገር ይቆሽሻል። እንግዲህ የኢትዮጵያ ኑሮ ልመዱት። ያው እቺ ጎጆ ጉድ አለባት። ጎጆ የያዘ ሰው ሁሉም ነገር እንትን እያለ እንደምታዩት እንግዲህ ልጅ ይዤ ደግሞ ያው ጀማል ስለሄደብኝ ጀማል ነበር የሚይዝልኝ። እሱ ስለሄደብኝ ምንም አማራጭ የለም። እስከ ዛሬ ግን ጀማል ሲይዝልኝ ነበረ። እሱ ሂዶብኝ ነው እንደዚህ ያው ልጅ ተሸክም የምታውኝ። እና እዚህ ሀገር እንደምታዩት ቧንቧ በሳምንት አንድ ቀን ነው የሚመጣው። የውሃ ስስት ነው ኢትዮጵያ። ቧንቧ በሳምንት አንድ ቀን አስባችሁታል? እንግዲህ መቅሰላ የለ እንትን የለ ቧንቧ እንደልባችሁ ማፋሰስ አይገኝ ምናምን። በቃ በሳምንት ትመጣለች። በሳምንት ሳፋ እና በርሚል ላይ እንሞላለን። ከዛ በኋላ ልብስ የምናጥብ ቀን ቧንቧችን ትመጣለች። የዛን ቀን ልብሳችን ምናችን እናጣጥባለን። ከዛ ውጭ በቃ አጠራቅመን ለሽንት ቤትም ሆነ ለቃ ለእንትን አስቀምጠን ነው እንጂ እንደ አረብ ሀገር አሁኑ ቧንቧ ክፍት፣ አሁኑ መቅሰላ፣ የልብስ መቅሰላ አልገዝ የለ ማብራቱ እንደምታውቁት ማለት ብትገዙትም ራሱ ሊያስጠቅመን አይችልም። የዚህ ሀገር ማብራት እንደፈለገ ነው።
እና እንግዲህ የኑሮ ውድነት ይሄን ይመስላል። ኑሮ ውድነት ብዬ ስሰራላችሁ ብትጨነቁ ይሆናል። እንግዲህ ብትጨነቁ መሰቡበት። እኔ ያው መቅሰላም አልገዛው የቤት ያው አንዳንድ እቃ መቼም በቤታችን ሁላችንም እንገዛለን እኮ፣ ግን በእጅ ሰርቼ ነው እንጂ አሁን እንደዚህ ኤሌክትሪክ ነገር ምናምን ብዙ ነገሮች አሉ፣ ግን የለም የልብስ መቅሰላም ቢሆን ሁሉም ነገር ያው ታውቃላችሁ፣ ሀገራችን ውሃ ራሱ በሳምንት ነው የምትመጣው። ለቀሳላ የሚሆን ነገር የለም ልላችሁ ነው። እና ደግሞ እኛ አልሐምዱሊላ ቢያንስ ከተማ ተቀምጠን በማብራት በውሃ ሁሉ ነገር፣ ግን እኛ እናቶቻችን ስንት ሁነው ነው ያሳደጉን? ከገጠር እንጨት በወገባቸው ተሸክመው እና ደግሞ ውሃ በወገባቸው ቀርተው እርጉዙ ነው ራሱ 9 ወር ሁኗቸው ጀሪካንና እንጨት ተሸክመው ነው የወለዱን። ሁላችንም እናውቃለን። እና ሳውዲን ብትሄዱ አሜሪካም የትም ሀገር ብትሆኑ ቤተሰቦቻችን እንዴት ነው እንዳሳደጉን እናውቃለን። ግን አሁን በእኛ ጊዜ አልሐምዱሊላ ቤቴ ቁጭ ብዬ እንደምታዩት ሁሉን ነገር እንትን እያልኩ ነው ማለት ነው። በቃ ቁጭ ብዬ ለእኔ አሁን ወቅት አልፎልኛል ማለት አልሐምዱሊላ ሁሉ ነገር ተሟልቶ ነው እንትን የምለው ማለት ነው። ግን እናቶቻችን እንደኛ ሆኖ አይደለም እንትን ያሉን ማለት ነው፣ ያሳደጉን ብዙ ነገር ተሰቃይተው እንጨት ተሸክመው በቃ ምን ልበላችሁ ብዙ ብዙ ነገር አሳልፈው ነው እዚህ ደረጃ እኛን ያደረሱን እናቶቻችን። ነብሰ ጡር ሆነው ራሱ እንደዚህ እንደኛ በቧንቧ በእንትን አይደለም፣ ከሩቅ ቦታ በወገባቸው እንጨት ተሸክመው አትክልትም በቃ ሁሉ ነገር ተሸክመው በወገባቸው ያሳደጉንና በእኛ ጊዜ ደግሞ አልሐምዱሊላ ማለት አለብን። አልሐምዱሊላ በየቤታችሁ ካሁን እራሳችሁ ቤት ስትኖሩ መቅሰላት አስገብታችሁ ሮቶ ደግሞ ከላይ ውሃ ሞልታችሁ ከሮቶ ላይ ወደ መቅሰላ ልብስ ባጠባችሁ ሰዓት መጠቀም ትችላላችሁ። ግን እኛ ቤት ኪራ ስለሆን ሁሉ ነገር ተሟልቶልን አንኖርም። ምክንያቱም የራሳችን ቤት መቼም ታውቃላችሁ ቤት እንዳለን። ያው የእኛ ቤት ገና ስለሆነ ለጊዜው እዚህ ነን። ያለንበት ደግሞ ያው የቤት ኪራ ስለሆነ ለሁሉ ነገር አይመቸንም። ስለዚህ እናንተ ግን ቤት የሰራችሁ በየቤታችሁ መቅሰላም ሆነ ማንኛውንም ነገር ዶላችሁ መጠቀም ትችላላችሁ። ያው የማብራት እና የውሃ እየከፈላችሁ ለመንግስት ገቢ እያደረጋችሁ መኖር ትችላላችሁ። እኛም ደግሞ እንደዚህ እያደረግን እየኖርን ነው። ወንዶችን በጣም ከሚሸክካቸው የሴት ባህሪዎች አንደኛና ዋነኛው እኔ ሁሉንም ነገር ካልተቆጣጠርኩ ማለት የት ወጣ የት ገባ ምን ሆነ እናቴ ዘበኝነት ነው እንዲያሹ ጥበቃ ነው ይከፈልሽ እንዴ ነው ያዋጣል የሚያዋጣል ማነው የምጠይቀው አላቅም። እኔ ዘንድሮ ሴቶች ይተዋሉ ብለሽ ነው ጭራሽ እየባሰ